ዛሬ እንግዲህ በአዲስ ምርጥ የቴክ ቲፕስ ተመልሰን መጣላችኋል ማለት ነው። ሁላችሁም በጣም ይሄንን ቲፕስ እንደምትጠቀሙበት አብሶ አብሶ ደግሞ ለዩቲዩበሮች በጣም ወሳኝ የሆነ ነገር ነው ዛሬ ያመጣውላችሁ ማለት ነው። ስለዚህ የዛሬ የቴክ ቲፕሳችንም እንዴት አድርገን የዩቲዩብ ቻናላችንና የተለያዩ ሶሻል ሚዲያዎችን እንዴት አድርገን ጆይን ማድረግ እንደምንችል አሳያችኋለሁ ማለት ነው። በጣም ምርጥ ነገር ነው ማሳያችሁ ማለት ነው። ስለዚህ እንዴት አድርጋችሁ ጆይን ማድረግ እንደምትችሉ አሳያችኋለሁ። እናንተ የምትጠበቅባችሁ ይሄን ፕሮግራም ከመጨረሻው መከታተል ይሆናል ማለት ነው። ስለዚህ እንዴት አድርገን ጆይን ማድረግ እንደምትችል አሳያችኋለሁ ማለት ነው። እዛ የእናንተ Google Chrome በመጠቀም YouTube Milon application ትከፍታላችሁ ማለት ነው በGoogle Chrome ማለት ነው። ከዛ በስተመጨረሻ እንደዚህ ይመጣላችሁ ማለት ነው። እንደዚህ ከመጣላችሁ በኋላ የአቫታር ምልክታችሁን ወይም የእናንተ ፕሮፋይል ምልክታችሁን ከዛ ከክሊክ ታደርጋላችሁ ማለት ነው። አብሳብሶ ዩቲዩበሮች እናንተ ፍሬም ተቀማጭ የሚመጣውላችሁ ማለት ነው። ከዛ ምንድን ይላል ክሊክ ስታደርጉ YouTube Studio Milon ክሊክ ታደርጋላችሁ ማለት ነው። YouTube Studioን ክሊክ ካደረጋችሁ በኋላ እንግዲህ በቀጥታ ወደ YouTube Studioአችሁ ወስዳችኋል ማለት ነው። በትግስት ትጠብቃላችሁ ማለት ነው። ከዛ YouTube Studio እንግዲህ በዚህ መልኩ አድርጎ ያመጣልናል ማለት ነው። አዎ በዚህ መልኩ አምጥቶልኛል። ከዛ ምንድን በስተግራ በኩል ዩር ቻናል ምናል እንደሆነ እናንተ ቻናላችሁን ያለውን ስታተስ ያመጣላችኋል ማለት ነው። ከዛ ወደ ታች ወረድላችሁ በዚህ መልኩ ምንድን ይላል ማለት ነው ካስተማይዜሽን ይመጣልናል ማለት ነው። ካስተማይዜሽን ሚለውን ከመጣልን በኋላ ይሄ በዚህ መልኩ ይመጣልናል ማለት ነው። ከዛ ወደ ጎን ብላችሁ ምንድን ይመጣላችኋል መሰላችሁ ቤዚክ ኢንፎ ሚለውን ክሊክ ታደርጋላችሁ ማለት ነው። ቤዚክ ኢንፎ ሚለውን ክሊክ ካደረግን በኋላ ይሄ በዚህ መልኩ ይመጣልናል ማለት ነው። ከዛ የመጀመሪያው ዲስክሪፕሽን መጻፊው ምናምን ነገር አለ። እናንተ ዛሬ ግን የዛሬ ቲፕሳችን ሊንክ እንዴት ማድረግ ኮኔክት ማድረግ እንደምንችል ስለሆነ ወደ ታች ወረድ ብላችሁ ምንድን ይላል ሊንክስ ሚል አለ ማለት ነው። ሊንክስ ሚለውን እዛ ጋር ክሊክ እናደርግና ይሄው ሊንክ አለ ምንድን ይላል ኤግዛምፕል እኔ አሁን የቲክቶክ ሊንክ ላጥፎና ላሳያችሁ ማለት ነው። ከዛ ምንድን ይላል አድ ሊንክ ትሉታላችሁ ማለት ነው። አድ ሊንክ ትሉና ኤግዛምፕል እኔ አሁን ቲክቶክ እንዳስገባና ላሳያችሁ ቲክቶክ ላሉ ማለት ነው። ከዛ የቲክቶክን URL ወይም ሊንክ ኮፒ አድርጌ ካስቀመጥኩ በኋላ እኔ አሁን ኤግዛምፕል ያስቀመጥኩ ስለአለ ይሄው የቲክቶክን URL በዚህ መልኩ አመጣዋለሁ ማለት ነው። ይሄው እንደምታዩት ነው የቲክቶክ URL እኔ መስላ ማለት ነው። ስለዚህ ይሄንን URL ኮፒ አድርጌ ወስደዋለሁ ማለት ነው። ኮፒ አድርጌ ወስድና URL ከሚለው ላይ ራይት ክሊክ አደርግና ፔስት ላለው ማለት ነው። ከዛ የቲክቶክን URL በዚህ መልኩ አስቀምጣለሁ። እንዲሁም የፌስቡክንም በተመሳሳይ የኢንስታግራም እና የተለያዩ ሶሻል ሚዲያዎችንም በተመሳሳይ እንዲሁም አድ ሊንክ ይያላችሁ እናንተ ፈልጉትን ያላችሁ ሶሻል ሚዲያ አድ ሊንክ ይያላችሁ ታስገባላችሁ ማለት ነው። ከዛ አድ ሊንክ ካላችሁት በኋላ እምትሉታላችሁ ማለት ነው። ፐብሊሽ ትሉታላችሁ ማለት ነው። ይሄው ፐብሊሽ እኔ አሁን ለምሳሌ ፐብሊሽ ሌቨልውን አላሳያችሁ ይሄው ፐብሊሽ ይያለው ማለት ነው። ከዛ ምን የት ውስጥ እንግባና አላሳያችሁ ከዛ ይሄው ልክ በዚህ መልኩ ያደረጋችሁ እናንተ ፈልጉትን ሶሻል ሚዲያ እዚህ ጋር ሊንክ ያደረጋችሁ ጆይን ታደርጋላችሁ ማለት ነው። ጆይን ካደረጋችሁ በኋላ እንግዲህ ተመልሼ ላሳያችሁ ይሄው ቪው ቻናል ልበለው እዚህ ጋር ቪው ቻናል ካልኩት በኋላ ይሄው ተጠብቃላችሁ ይሄው በዚህ መጨረሻ ካይ በስተቀኝ በኩል ይሄው መጨረሻ ላይ ይሄው መጥቶልኛል ማለት ነው። ኢንስታግራም ፌስቡክ እና ያው ቲክቶክ ማለት ነው። ከዛ እቺን ፕረስ አድርግ በቀጥታ ወደ ኢንስታግራም አካውንት ይወስደኛል ማለት ነው። እንዲሁም ፌስቡክንም ክሊክ አድርግ ወደ ፌስቡክ እንዲሁም ቲክቶክን ክሊክ አድርግ ተቀላ በቀጥታ ወደ ቲክቶክ አካውንት ይወስደኛል ማለት ነው። ኤግዛምፕል ለእናንተ ለማሳየት ፌስቡክን ክሊክ አድርግና ላሳያችሁ ልክ በምታዩት መልኩ ፌስቡክን አምጥቶልኛል ማለት ነው። ያው በቀጥታ እናንተ እንደዚህ አድርጋችሁ ጆይን አድርጋችሁ ማየት ትችላላችሁ ማለት ነው። ስለዚህ ያን ያሁን ኤው ፌስቡክ አካውንቴን በቀጥታ አምጥቶልኛል ማለት ነው። እናንተም በዚህ መልኩ ያደረጋችሁ መጠቀም ትችላላችሁ ማለት ነው። እጅግ በጣም ምርጥ ነገር ነው። ለሁሉም ዩቲዩበር እጅግ አስፈላጊ ነገር ነው ማለት ነው። ስለዚህ እንደዚህ ያደረጋችሁ መጠቀም ትችላላችሁ ማለት ነው። ሁላችሁም
ከዛሬ ትምህርት እንግዲህ ምርጥ ነገር ታገኛችሁ ተስፋ አደርጋለሁ ማለት ነው። እንዲሁም የተለያዩ ሶሻል ሚዲያ ሊንካችሁን በዚህ መልኩ ጆይን ያደረጋችሁ ማስቀመጥ ይችላልላችሁ ማለት ነው። ስለዚህ በቀጣይ ምርጥ ቪዲዮ እስከምንገናኝ ለቻናላችን አዲስ ከሆናችሁ Subscribe ማድረግ ቤተሰብቱን ጋብዘን ቤተሰብ ለሆናችሁ ደግሞ ላይክ ኮሜንት ሼር በማድረግ አበረታቱን እንላለን ማለት ነው። ስለዚህ በቀጣይ ምርጥ ቪዲዮ እስከምንገናኝ ድረስ ቻለን ሰምተን